22ኛው የበድር ኢትዮጵያ ኮንፈረንስ በአዲስ አበባ መካሄድ ጀምሯል። በኮንፈረንሱ ከፍተኛ የመንግስት የሥራ ኃላፊዎችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ጉባኤው በአዲስ አበባ መካሄዱ በዲያስፖራው መካከል ግንኙነቱን በማጠናከር ከፍተኛ ሚና እንደሚኖረው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገልጸዋል። ይህን የኢትዮጵያ እሴት በመውሰድም በልዩ ልዩ የዓለም ክፍል የሚገኙ ኢትዮጵያውያን በርካታ አድራጎቶችን ፈጥረው በመንቀሳቀስ ላይ ይገኛሉ። እነዚህ አድራጎቶች በዲያስፖራው መካከል ከሚፈጥሩት የመረዳዳትና የመደጋገፍ መንፈስ በተጨማሪ አገራዊ ፋይዳ ባላቸው ጉዳዮች ላይ ሰፊ ተሳትፎ በማድረግ ላይ ይገኛሉ። ለአብነት ያህልም በተጠናቀቀ 2014 በጀት ዓመት ብቻ ዲያስፖራው እና አድራጎቶቹ ባከናወኗቸው ስራዎች ከአንድ ቢሊዮን ብር በላይ የሚያወጣ የአይነትና የገንዘብ ድጋፍ በሀገር ውስጥ በችግር ላይ ለሚገኙ ዜጎች ማሰባሰብ መቻሉን መጥቀስ ይቻላል። በተለይ ዲያስፖራው የኢትዮጵያን ብሔራዊ ጥቅም ለማስጠበቅ በሰሩት ስራ ስኬታማ እንደነበሩም አምባሳደር ሬድዋን አክለዋል። በድር ኢትዮጵያ ባለፉት ዓመታት ጉባኤው ከሀገር ውጭ ሲያካሄድ የነበረና አሁን ላይ በኢትዮጵያ ማዘጋጀቱ የዓላማ ጽናት ማሳያ መሆኑን የተናገሩት ደግሞ የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ ናቸው። በዚህ አጋጣሚ ላለፉት 22 ተከታታይ ዓመታት ያለማቋረጥ ኮንቬንሽኖቻችሁን በማካሄድ አደረጃጀታችሁ ያለበትን የእድገት ደረጃ አባላትና አመራሮቹም ያላቸውን ጽናትና የዓላማ ቁርጠኝነት የሚያሳይ ነው። ከኢድ እስከ ኢድ የሚለውን ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ጥሪ በመቀበል መሆኑን ያነሱት ደግሞ የዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ናቸው። በመጀመሪያ እንዲህ አምሮብን ተውበን ዘር ቀለም ሳይለየን በአንድነት በምንወዳት ሀገራችን ተሰባስበን ስለ ሰላም፣ ስለ ሀገራዊ አንድነት፣ ሃይማኖታዊና ባህላዊ እሴቶች ለሀገራችን ሰላም ስለሚኖራቸው ፋይዳ እንድንወያይ የሀገራችንን ይህንን ውብ ገጽታ ይህንን ውብ የሃይማኖት ታሪክ ገጽታንም ለዓለም እንድናስተዋውቅ ከኢድ እስከ ኢድ በሚል መርሃ ግብር ጥሪውን ላበሰሩልን ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ምስጋናዬን እንዳቀርብ ይፈቀድልኝ። የበድር ኢትዮጵያ ፕሬዝዳንት አቶ አህመድ ወርቁ በበኩላቸው በድር ኢትዮጵያ የህዝባዊ መሰረትና ተምሳሌት መሆኑን ተናግረዋል። ህዝባዊ መሰረት ያለው ተቋም፣ ግልጽ የሆነ ግብና ዓላማ፣ ጥሩ ተቋም አደረጃጀት፣ ጠንካራ አመራርና አሰራር እንዲሁም የዓላማ ጽናት ካለው ምንጊዜም የህዝብን ፍላጎትና ህልም የወሰደ ጊዜ ወስዶ መሳካት እንደማይቀር የዘንድሮ የበድር ጉባኤ ምስክር ነው። ኢትዮጵያን የሚመለከትና ጉልበትንና ሀገርን በሀገር ግንባታ ላይ መዋል እንደሚገባም በመድረኩ ተገልጿል።